እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ይህ ሳምንታዊው የካስማ ፕሮግራም ነው። የዛሬ 15 ቀን የጀመርነው በኢፌድሪ ህገ መንግስት አንቀጽ 28 ስር የተደነገገው በስብዕና ላይ የሚፈጸሙ ወንጀሎችን በሚመለከት ማቅረባችን ይታወሳል። የዛሬ ሳምንት ደግሞ በቀጥታ ስርጭት ምክንያት ፕሮግራሙን ሳናቀርብላችሁ ቆይተናል። ዛሬም እሱን ሳይሆን በሌላ ርዕሰ ጉዳይ ላይ እንገናኛለን። የዛሬ 15 ቀን ከኛ ጋር ለነበራችሁ ተመልካቾቻችን ይቅርታ እየጠየቅን በዚያ ርዕሰ ጉዳይ ላይ የጀመርነውን ፕሮግራም የዛሬ ሳምንት እንመለስበታለን። በሰላም በጤና የዛ ሰው ይበለን። የዛሬው ውይይታችን የሚሆነው በኢፌድሪ ህገ መንግስት መግቢያው ስር ከተደነገጉ ጽንሰ ሀሳቦች መካከል መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነትን በማረምና የጋራ ጥቅማችንን በጋራ በማሳደግ መሆኑን በማመን ይላል። ለመሆኑ የተዛባ የታሪክ ግንኙነቶች ምንድን ናቸው? እንዴትስ ይታረማሉ? አሁን በኢትዮጵያ ውስጥ ባለው የፌዴራል ስርዓት ውስጥ ያለው ቦታና ተቀባይነትስ እንዴት ይታያል የሚል ይሆናል። ለዚህ ርዕሰ ጉዳይ ደግሞ ማብራሪያ የሚሰጡን በእንግሊዝ ሀገር የሚገኘው የኪል ዩኒቨርሲቲ ተባባሪ የህግ ፕሮፌሰር የሆኑት ዶክተር አወል አሎ ናቸው። ዶክተር አወል እንደምን ሰነበቱ? ሰላም። ጥሪያችን አክብሮ ስለመጡ እያመሰገንን በዛሬው ርዕሰ ጉዳይ በኢፌድሪ ህገ መንግስት መግቢያው ስር ከተደነገጉ ጽንሰ ሀሳቦች መካከል ማብራሪያ እንዲሰጡን ፈቃደኛ ስለሆኑ በድጋሚ አመሰግናለሁ። መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረም እና ጥቅማችንን በጋራ በማሳደግ ነው የሚለው የኢፌድሪ ህገ መንግስት ጽንሰ ሀሳቡ፣ የዚህ የተዛባ የታሪክ ግንኙነት የሚለው ምንድን ነው የሚለውን እናያለንና እንዴት ይረዱታል? መንፈሱ ምንድን ነው? እንደ አንድ የህግ ምሁር እንግዲህ እንደምታውቀው ኢትዮጵያ እንደ አገር ከተመሰረተበት ጊዜ ጀምሮ የአገር አመሰራረቱም በተወሰነ ደረጃ ችግር ነበረበት። የአገር አመሰራረት ኢትዮጵያ ላይ ብቻ አይደለም፣ ብዙ ጊዜ ችግር ያለበት ነው። አገር ዝም ብሎ በሰላምና በህገ መንግስት ብቻ አይመሰረትም። በአብዛኛው በኃይል ከተመሰረተ በኋላ ወደ ህገ መንግስት ይመጣል። ከዛ የህግ የበላይነት ሰፍኖ አገሮች የሚተዳደሩበት ሁኔታ ቢኖርም መጀመሪያ ላይ አገር አመሰራረቱ ብዙ ጊዜ ከኃይል ጋር የተገናኘ ነው። ኢትዮጵያም እንደዚሁ በኃይል የተመሰረተ ሀገር ነው። ኢምፓየርም ነበረ። ያው በግልጽ በ1931 እና በ55 የተከለሰው ህገ መንግስት ኢትዮጵያ ኢምፓየር እንደሆነች በግልጽ ያስቀምጣል። ይሄ እንግዲህ አገሪቷ ውስጥ ብሔርን መሰረት ያደረገ፣ እምነትን መሰረት ያደረገ፣ ጾታን እንደዚሁም መደብን መሰረት ያደረገ መድሎ ነበረ። ይህም መድሎ እንግዲህ ዛሬ ላይ ሆነን ታሪካዊ መድሎ ልንለው እንችላለን። እንግዲህ ህገ መንግስቱ 1991 ሲጀመር እነዚህ መሰረታዊ የሆኑ መድሎዎች ነበሩ። ፎከሱ ወይም ትኩረቱ የነበረው የብሔር መድሎ ላይ ነው። እነዚህን ልዩነቶች የፌዴራል ስርዓትን በመትከል ዲሞክራሲያዊ የሆነና የህግ የበላይነት የሚከበርበት የዜጎች መብት የሚከበርበት ሰዎች በማንነታቸው የማያፍሩበት የሚኮሩበትን ስርዓት በመፍጠር እነዚህ ልዩነቶች ፈተን እንደ ሀገር ወደፊት መቀጠል እንችላለን ነው። እንግዲህ በዛ ጊዜ የነበረውን ነባራዊ ሁኔታ እንደምታውቀው ብዙ በብሔር ደረጃ የተደራጁ ኃይሎች ነበሩ፣ የታጠቁ ኃይሎች ነበሩ። አብዛኛው ኃይሎች ጋር የነበረው አመለካከት ትልቁ ችግር የብሔር መድሎ ስለሆነ አገሪቷ ወደፊት የሚያስፈልጋትም የፖለቲካ መፍትሄ እና አቅጣጫው ብሔርን ያማከለ መሆን አለበት የሚል አመለካከት ነበረ። ይህ ማለት ሌሎች አይነት መድሎች አልነበሩም ማለት አይደለም፣ ሌሎች መድሎችም ነበሩ። ግን ዋናው የፖለቲካውን ማዕከል ግራቪቲውን ይዞ የነበረው ብሔር ላይ ያተኮረ መድሎ መፍትሄ ማግኘት ይኖርበታል የሚል ነው። አይ ቲንክ ህገ መንግስቱም አሁን በተቀረጸበት ሁኔታ የተቀረጸበት አንዱ ምክንያትም ያ ነው። ስለዚህ የተዛባ ግንኙነት ተብሎ የተቀመጠው ብሔርን፣ እምነትን፣ ጾታን፣ መደብን ማዕከል ያደረገ ልዩነት ነበረ። እሱን ልዩነት ስንቀርፍ ብቻ ነው እንደ አንድ የኢኮኖሚ ማህበረሰብ አንድ ላይ ሆነን እንደ ሀገር መቀጠል የምንችለው የሚል ታሳቢ ያደረገው ሀሳብ ነበረ። ምንድን ነው ፋይዳው? እንዴትስ ማረም ይቻላል የሚለውን እንግዲህ እነዚህ የተዛቡ ግንኙነቶች ምናልባት አንዳንዶቹ ወደኋላ መለስ ሊያደርጉት ይችላሉ። ለምሳሌ በአጼ ቴዎድሮስ ማንሳት እንችላለን። በአጼ ዮሐንስ እንደዚህ አለ፣ በአጼ ምኒልክ፣ ከዛ ልጅ እያሱ፣ በአጼ ኃይለስላሴ እንደገና ይደርግም አለና በዚያን ዘመን የነበሩ የሀገር ግንባታ ሂደቶቹን በሚመለከት ምናልባት የተዛቡ ግንኙነቶች ያኔም ነበሩ የሚሉ ስላሉ እንዴት ነው ማስታረቅ የሚቻለው የሚለውን እኔ ወስኪ እንግዲህ ከአመለካከት ከተነሳን ሀሳቦቹ በተለያዩ ግሩፖች በተለያየ አይነት መልኩ አርቲኩሌት ይደረጋሉ። የተለያየ ናራቲቭ አለ። በ1991 አካባቢ የህገ መንግስት ሲረቀቅ ቅድም እንዳልኩ ዶሚነንት የሆነው አብላጫው የፖለቲካውን ኃይል ይዞ የነበረው ግሩፕ የሚያምነው
በአብላጫው የነበረው የብሔር ችግር ትልቁ መሰረታዊ የኢትዮጵያ ፖለቲካ ችግር ስለሆነ ሌሎችም ችግሮች ሊቀረፉ የሚችሉት ይህንን ችግር ስንፈታ ነው፣ ኢንፋክት እንደ ሀገርም መቀጠል የምንችለው ይህንን ችግር ስንፈታ ነው የሚል አመለካከት ነበር በዛ ጊዜ። ችግሮቹን በተመለከተ ግን በዳዩ ማን ነበረ? እነማን ናቸው የተበደሉት? በደሉስ ምን ይመስላል? የትኛው ጊዜ ላይ ነው የትኛው ግሩፕ የተበደለው? እነዚህ በታሪክ ደረጃ የተለያዩ ጸሐፊዎች የተለያየ ነገር ጽፈዋል። በፖለቲካውም ምህዳር ውስጥ ያሉት የተለያየ አመለካከት እዚህ ጉዳይ ላይ ያንጸባርቃሉ። ሙሉ በሙሉ ስምምነት ያለ አይመስለኝም ኢትዮጵያ ውስጥ ዛሬም ጨምሮ ማለት ነው። ዋናው ፖይንት ግን አብዛኛው በዛ ጊዜ የነበረው የፖለቲካ ኃይል አይ ቲንክ ከዛ ውጭ የነበረው ህብረተሰብ ብሔር ተኮር የሆነው መድሎ ለሀገሪቷ ወደፊት ያለመቀጠል እድልም ጥያቄ ያስነሳ ስለነበረ ይህንን ግራውንድ ያደረገ ይህንን መሰረት ያደረገ የፖለቲካ ስርዓት ይህንን ችግር ሊፈታ ይችላል የሚል ሀሳብ ነበረ። ህገ መንግስቱም ያንን ታሳቢ ያደረገ ነው። አንፎርችኔትሊ ህገ መንግስቱ ታሳቢ ያደረጋቸውን እና ችግሮች ብሎ ታሳቢ ያደረጋቸውን ነገሮች ከመፍታት ይልቅ ያቋቋማቸውም ተቋማት የዲሞክራሲ ስርዓቱም የኢኮኖሚ ስርዓቱም የተባለውን ችግር ከመፍታት ይልቅ ያሉትን ችግሮች እጅግ በጣም ያወሳሰብበት ሁኔታ ነበረ የተከሰተው። ፌዴራሊዝም እንደ ስርዓት ጄኒውን ሆኖ ዲሞክራቲክ ሆኖ የሚሰራ ከሆነ ችግሮችን ሊፈታ ይችላል። ዲሞክራቲክ የማይሆን ከሆነ ግን ችግሮችን ከመፍታት ይልቅ ችግሮችን ወደ ማወሳሰብና ድሮ የነበሩ ታሪካዊ ልዩነቶች እነዛ መድሎዎችም ሁሉም በየፊናው በተለያየ አይነት መልኩ ይተረጉማቸዋል። መተርጎም ብቻ ሳይሆን ስልጣን ላይ ያለውም አካል ስልጣኑን ለማራዘም ሲል እነዛን የታሪክ ትርክቶች ይጠቀማል በተለያየ አይነት መልኩ። እና አሁን ያለንበት አይ ቲንክ በጣም ኮምፕሊኬትድ የሆነ ፒክቸር የተከሰተበት ዋናው ምክንያት የነበሩት ታሪካዊ መድሎችና ልዩነቶች በራሳቸው ያመጡት ሳይሆን አይ ቲንክ ባለፉት 27 28 ዓመታት የነበረው የፖለቲካ ስርዓት ነገሮችን በስርዓት ከመፍታት ይልቅ እነዚህ ልዩነቶች ያሰፋበትና የተለያዩ ቅርጽ እንዲኖራቸው ያደረገበት ሁኔታ ስለነበረ ነው ብዬ አምናለሁ። እነዚህ ልዩነቶችስ አሁን ባለው ነባራዊ ሁኔታ ለዚህ ህገ መንግስት ባለቤት የሚሆነው ህዝብ ወይም በዚህ ህገ መንግስት ውስጥም የተሳተፉትም ያልተሳተፉትም ምን ያክል እነዚህን ታሪካዊ ልዩነቶች እንዲጠቡና በሀገረ መንግስት ግንባታ ውስጥም ድርሻቸውን እንዲወጡ ተሰርቷል? እንግዲህ ይህን በተመለከተ እስካሁን ድረስ የነበረው ስርዓት ህገ መንግስቱ ጄኒውንሊ ሙሉ በሙሉ ስራ ላይ እንዲውል ያደረገበት ሁኔታ አልነበረም። ኢንፋክት ይሄ ህገ መንግስት ላለፉት 27 28 ዓመታት መሳሪያ ሆኖ ነበር የቆየው። የተወሰኑ ኤሊት ግሩፖች ስልጣናቸውን ለማቆየት በተለያየ አይነት መልኩ ህገ መንግስቱን የህገ መንግስቱ ድንጋጌዎችን ሲጠቀሙ ቆይተዋል። ከዛ ባለፈ ግን ይሄ ህገ መንግስት ጄኒውን በሆነ እውነተኛ በሆነ መልኩ ተግባራዊ የሆነበት ሁኔታ አልነበረም። እንዳልኩ ህገ መንግስቱን መሳሪያ አድርጎ በመንግስት ደረጃ ጥቅም ላይ ማዋሉ የፈጠራቸው ብዙ ችግሮች አሉ። ስለዚህ በናሬቲቭ በትርክት ደረጃ ህዝቦች ስለ ነገሮች ያላቸው እይታ፣ ስለ ታሪካችን ያላቸው ግንዛቤም በጣም እየተለዋወጠ የመጣበት ሁኔታ ነው ያለው። የተለያየ የመጣበት ሁኔታ አንደኛው ብዙ ጊዜ ታሪክ ለፖለቲካ ፍጆታ ይውላል። የፖለቲካ ፍጆታ የሚውለው በዚህ ሀገር ብቻ አይደለም፣ በሁሉም ሀገር ታሪክ በተለይም ዩሮፕ ውስጥ በ17ኛው ክፍለ ዘመን መጨረሻ ጀምሮ ትልቁ የፖለቲካ መሳሪያ ሆኖ ሲያገለግል የቆየ ኢንስትሩመንት ነው። ሁሉም የራሱ የሆነ ግንዛቤ ያለው የራሱ የሆነ ታሪክን የሚያይበት መነጽር አለው። ይሄ መነጽር ነገሮች ለዛ ግሩፕ የትላንትን ከማስታወስ አንጻር ብቻ ሳይሆን የወደፊት የጥቅሙን ከማስከበርም አንጻር ነገሮችን የሚያይ ነው። በዛ አይነት መልኩ ነገሮችን አርቲኩሌት የሚያደርግ ነው። ስለዚህ ለእያንዳንዱ ትርክት ብዙ ቦታ ላይ ካውንተር የሆነ ተጻራሪ የሆነ ትርክት ይኖራል። ሁሉም የራሴ ትርክት ትክክለኛ ትርክት ነው ብሎ ያንን ወደፊት ይገፋል። ያን የሚያደርግበት ምክንያት ከስልጣን ጋር በተያያዘ ከኃይል ጋር ከጥቅም ጋር በተያያዘ በዛ አይነት መልኩ የራሳቸውን ህብረተሰብ ሞቢላይዝ ማድረግ ቀላል ስለሆነ ነው። ኢትዮጵያ ውስጥ ብዙ አይነት ትርክት አለ። አንዳንድ ለምሳሌ ብሔር ተኮር እምነት ተኮር የሆኑ በደሎች የሉም ብሎ የሚከራከሩ አሉ። ለአንዳንድ
እንደ አንድ ብሔር አባል እንደ አንድ እምነት አባል እንደ ጾታ አባል ወይም ደግሞ አንድ መደብ አባል ችግር የደረሰባቸው ሰዎች የሆነ በደልን ኤክስፒሪየንስ ያደረጉ ሰዎች አይ እንደዚህ አይነት ነገር አልነበረም ብለህ ያን ነገር ስትክድ ያ የለነሱ ጥሩ እንትን አይደለም። ስለዚህ እንደ ሀገር እነዚህ የተለያዩ ያሉ ትርክቶች ላይ የግድ መግባባት አለብን ብዬ አላስብም እኔ። ትርክቶቹ ላይ ላንግባባ እንችላለን። ትርክት ከስልጣን ጋር ትርክት ከጥቅም ጋር እስከተያያዘ ድረስ በተለይ ዲሞክራሲያዊ በሆነ ስርዓት ውስጥ ሁሉ ግዜም የሆነ ጥቅም የሚፈልግ ስልጣን የሚፈልግ እነዛን ትርክቶች ስለሚቀበል ወይም ስለሚጠቀም ዲሞክራሲ ስርዓት ውስጥ ደግሞ እነዚህን ትርክቶች መጠቀም አትችልም እንደዚህ ማለት አትችልም ማለት ስለማንችል እነዚህን ችግሮች ላንፈታቸው እንችላለን። ግን እነዚህን ችግሮች ማንፈታቸው ከሆነ በትርክቶቹም ላይ ዲቤት ማናረግባቸው ከሆነ የልዩነት ምንጭስ ሊሆኑ አይችሉም ወይ? ነገ የግጭት መንስኤስ ሊሆኑ አይችሉም ወይ? ይችላሉ። አይ ቲንክ ዲሞክራሲ እንግዲህ አንድ የሚሰጠን ትልቁ እሴት ልዩነታችንን በክብር ወደ ግጭት ሳንሄድ ማስተናገድ መቻል ነው። የተለያዩ አመለካከቶች ይኖራሉ። ከታሪክም ጋር በተያያዘ የተለያዩ እይታዎች ግንዛቤዎች ሊኖሩ ይችላሉ። ዲሞክራሲ የሚያደርገው ነገር እኔም እንደ ታሪክ የምቀበለውን ነገር መናገር ይችላልሁኝ፣ ፕሮሞት ማድረግ ይችላልሁኝ። ይሄ ማለት ዝም ብዬ ተፈጥሬ የፈለኩትን ነገር ማውራት ይችላልሁ ማለት አይደለም። አንድ ስርዓት ውስጥ እንግዲህ አንድ ታሪክ በሚጻፍበት ጊዜ የሚጻፍበት የራሱ የሆኑ ኮንቬንሽኖች አሉ። የታሪክ ባለሙያዎች አንድ ግለሰብ የሚያራምደውን የታሪክ ናሬቲቭ ልክ አይደለም ሊሉ ይችላሉ። ዲሞክራሲ ያንን እድል ይሰጣል። ሁላችንም የምንፈልገውን ሐሳብ የማራመድ ለዛ ሐሳብ የመታገል እድል ይሰጣናል። ያ ከሐሳብ አልፎ ወደ ግጭት የሚያመራ ከሆነ ግጭትን መከላከል ራሱን ዲሞክራሲ መጠበቅ ስለሆነ መንግስት ህግና ስርዓት የማስከበርን ስራ መስራት መቻል አለበት። እና ዲሞክራሲውን ምህዳሩን ስታሰፋና እንደዚህ የተለያዩ እይታዎች አመለካከቶች ህዝብ ውስጥ መንሸራሰር ሲጀምሩ በዛው ልክ ደግሞ ህግና ስርዓትን የማስከበር አቅም መዳበር መቻል አለበት። ባለፉት እንግዲህ አንድ አመት አንድ ከግማሽ ኢትዮጵያ ውስጥ ያየነው አንዱ ምንድነው የፖለቲካ ምህዳሩ በተወሰነ ደረጃ እየሰፋ ሲመጣ በዛው ልክ ደግሞ ህግና ስርዓትን የማስከበር አቅሙ የሰፋበት ሁኔታ አልነበረም። ከዚህ በፊት ኃይል ብቻ የሚጠቀም ስርዓት ኃይል መጠቀሙ ላይ ትንሽ ጋር ቢስል ህብረተሰቡ ደግሞ ጥያቄን ሲጠይቅ በጥያቄ መልኩ ዲሞክራሲክ በሆነ በመልኩ መጠየቅ ብቻ ሳይሆን ወደ ኃይልም ወደ ግጭትም የመሄድ ሁኔታ ነበረ። ግን ዲሞክራሲ እንዲሰራ ምንፈልግ ከሆነ ሁላችንም ከዲሞክራሲ ጋር የሚመጡ ኃላፊነቶችን መቀበል መቻል አለብን። እኔ ሀሳቤን አመለካከት ላራምድ እችላለሁ፣ ግን ደግሞ ያን ሀሳብ ሳራምድ ወደ ግጭት በሚያምራ መልኩ ማድረግ ከሆነ ተጠያቂነት እንደሚመጣ ምኑ ማሰብ መቻል አለብኝ። ህግና ስርዓትን የማስከበር ስልጣን የተሰጣቸው አካላቶች ያንን ማድረግ መቻል አለባቸው። ናሬቲቭ ግን በባህሪው በዲሞክራሲ ኮንቴክስት ውስጥ ካልተስማማንባቸው ወደፊት መሄድ አንችልም የምንል ከሆነ እዛው ስንከራከር ነው የምንለው። አይ ቲንክ ማይንድ ሴታችን መሆን ያለበት ብዬ ማስበው እኔ እነዚህ ክርክሮች ይቀጥላሉ፣ ነገር ግን ትልቁን ፒክቸር መርሳት የለብንም። ጥሩ፣ እንመለስበታለን። የተከበራችሁ ተመልካቾቻችን የምትከታተሉት ካስማ በኢፌዴሪ ህገ መንግስት ላይ የሚያተኩር ሳምንታዊ ፕሮግራማችሁ ነው። በያላችሁበት ሆናችሁ ፕሮግራሙን እንደምትከታተሉ እናምናለን። በ0115512080 ደውላችሁ አስተያየቶቻችሁ ልታደርሱን ትችላላችሁ። ጥያቄም ካላችሁ እንደዚሁ። እንዲሁም በ800 አጭር የጽሁፍ መልእክት በያላችሁበት መልካም ቆይታ እንመኛለን። እስኪ ወደ አነሳ ነው እንመለስ። አሁንም እነዚህ ትርክቶቹ ናሬቲቮቹን ትላንት እንዲህ ነበረ ብሎ የትላንትን ብቻ መልሶ መጎንጎንና የትላንቱን ብቻ መቆፈር የነገን ደግሞ ሊያጨልም ይችላል። ጽንሰ ሐሳቡንም መነሻ ያደረግነው መጪው የጋራ እድላችን ብሎ የወደፊት ተስፋን የሚያሳይና ተስፋን የሚሰንቅ ነው። መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት ነው የሚለውና እነዚህን የተዛቡ ግንኙነቶችን ደግሞ በውይይት እነዛን ለመርሳት ብቻም ሳይሆን በቃ ዳግም ላለማንሳት ልክ ኔልሰን ማንዴላ እንደተናገሩት ስላለፉት ነገሮች አንረሳቸውም ግን አናነሳቸውም ነው። ዊ ዶንት ፎርጌት በት ዊ ፎርጊቭ እና ይቅር እንባባልና ወደ እርቅ እንምጣ፣ አንዲት የበለጸገች ደቡብ አፍሪካን እንገንባ የሚል ነው። እና ኢትዮጵያ ውስጥም ደግሞ ትላንትና እንደዚህ ነበር ብሎ አንዳንዶቹ የሚያነሱ ለፖለቲካ ፍጆታ የሚያደርጉ በቀላሉ ሊሸጥ ይችላል ብለው ሀሳባቸውን ወደ ገበያ የሚያመጡ ይኖራሉና አሁን ያለው ትውልድስ እነዚህ ነገሮች እስከምን ድረስ ተረድቶታል? ህገ መንግስቱ ውስጥም በህግ የበላይነት በማመን አንድ የፖለቲካ ማህበረሰብ እንፈጥራለን የሚል ጽንሰ ሀሳብ ከዚህም ቀደም ብሎ የተገለጸ ስላለ ማለት ነው። አይ ቲንክ እሱ በጣም ወሳኙ ጥያቄ ነው። አሁን ያለንበት ቦታ ላይ አይ ቲንክ ህዝብ እንደ ህዝብ ትንሽ አዌር መሆን መቻል አለበት።
የሆነ የሚፈጠረውን ስርዓት የኔ ብሎ መጠበቅ እንዲችል በጣም መሳተፍ መቻል አለበት። አንዳንድ ጊዜ እነዚህ ትርክቶች በተለያየ ሁኔታ ይነሳሉ። ለምሳሌ አንድ ሰው ዝም ብሎ የሆነ አጋጣሚ ላይ እንደዚህ ተብሎ የተጻፈው ታሪክ ሪክ አይደለም የሚል ሀሳብ ያነሳ አንዱ ኃላፊነት ተሰምቶት አይ ይሄ እኮ ልክ ነው ብሎ ጣልቃ ሊገባና ያንን ለማስተካከል ሊሞክር ይችላል። ከዛ አንዳንድ ጊዜ የሚፈጠር ክርክር አለ። ከዛ ተነስቶ ያ የሚሆንበት ምክንያት ልክ አይደለም ብሎ የሚናገረውም ሰው ምናልባት ከፖለቲካ አመለካከቱ ጋር ይህ የሚሄድ ሀሳብ ስለሆነ ሊሆን ይችላል፣ ወይ ደግሞ መቃወም የሚፈልገው ነገር ስላለ ሊሆን ይችላል፣ ወይ ደግሞ ጄኒውን እውነትም በዛ ነገር ስለሚያምር ሊሆን ይችላል። አንዳንድ ጊዜ ያለን ኤክስፒሪየንስ አንድ አይደለም። እንደ ህዝብ አንድ ሰው የአንድን ሰው ኤክስፒሪየንስ ሙሉ በሙሉ ሊረዳው አይችልም። ለምሳሌ ታ ዶክተር እስኪ ያው እዛው ሊያዙት እስኪ ሄሎ ደዋያችን ማልበል እንተዋወቅ። ሄሎ ጥናስ ሄሎ ባላሎ እንተዋወቅ ማልበል ገላና ባሎ። እሺ ቀጥሉ። አሁን እየተወያያችሁ ያሉት ውይይት በጣም ግዛዊና አስፈላጊ ነገር ነው እና እኔም እዛ ላይ ሐሳቤን ማጥፋት ፈልጌ ነው። እሺ በእውነቱም ምን ውስጥ እንዳለፈ አሁን ምን ላይ እንዳለን ሁላችንም የምናውቅ ነገር ነው። ነገር ግን እቺ ነገር አሁን ያለችን እና ወይም ደግሞ ይዛ ያለችን ይዛ እንድትቀጥል ለማድረግ የሁላችን ርብርብ የሚፈልግ ነገር ነው። ይህንን ለማድረግ የግላችን ሀሳብ ሳይሆን የጊዜያነትን የህዝቡን የማንነታችን ሀሳብ ይዜ ነው መቀጠል መቻል አለብን። አሁን ለምሳሌ እኔ ሀሳብ መሆን አለበት ብዬ የሚከራከር ከሆነ ጉዳዩ የአገር ጉዳይ ነው እንጂ የግለሰብ ጉዳይ አይደለም። ስናስብ እንደ አገር እንጂ እንደ ግለሰብ መሆን የለበትም ነው የሚያሳው። እና ምን ለማለት ፈልጌ ነው፣ ብዙ ጊዜ ነገሮች ይነሳሉ። ኢትዮጵያ ውስጥ ህዝባችን 85% አገሬያን ሎን ደግሞ ያልተማረ ከመሆን ስለሆነ ነገሮቹን ቶሎ አንደርስታንድ የማድረግ ችግር አለ። ስለዚህ ምንድነው አንዳንድ ነገሮች የአንድ ብሔረሰብ ወይም ደግሞ የአንድ የክልል ማህበረሰብ ስላነሳ ብቻ ለዛ ይብ ይሰራል በሚል አሳድዞ ህዝቡ መነሳት የለበትም። ትክክለኛ ነገር የትኛው ነው ብሎ የመለየት ብቃት መኖር አለበት ነው። አሁን ችግሩ እሱ ነው። ህዝቡ ማስተማሩ ያለበት ትምህርቱ ፎርማሊም ሊሆን ይችላል፣ ኢንፎርማሊም ሊሆን ይችላል፣ በሃይማኖትም ሊሆን ይችላል። የትኛውም ቦታ ሆኖ ህዝቡ መማር አለበት ነው ትልቁ ነገር። ህዝቡ ሲረዳ ነገሩ ትክክለኛ መሆኑን ካወቀና መለየት ከቻለ ትክክለኛ ነገር ይለያል ማለት ነው። ያ ነገር ፖለቲካውን አንድ ብሔረሰብን እንደ ምን ሊበለው እንደ ጀስት ላይክ አንበሬላ እንደዛ አድርጎ የሚሄድበት ሲትዌሽን ይቀራል ማለት ነው። አሁን መጀመሪያ ትልቁ ችግር ህዝባችን ብዙ ፐርሰንት አግሬሪያን ፖፕል ከመሆኑ የተነሳ ነው ነገሮች እየመጡ ያሉት። ግን ዞሮ ዞሮ ኢትዮጵያ ውስጥ ቡድኖች የፖለቲካ አራማጆች ነው እንጂ ያለው ችግር ማህበረሰብ ችግር የለም። እሱ እኮ እኛ ዩኒቨርሲቲ ሲማሩ አሁን ከተለያዩ ብሔር ብሔረሰቦች ጋር ስንኖር እኮ እንደዚ አይነት ችግር እኮ ስለሌለ እኮ ነው እኔ የምላቸው ነገር። ስለዚህ መጀመሪያ እንዳነሳሁት ህዝቡ ኖርማል የትራንዲንግ ችግር ስላለ አንድ ከአንድ ብሔረሰብ የተነሳ በተቻለ መጠን ጠቅለል ቢያደርጉልን መልስ አስተያየት ለመስጠትም እንዲረዳን ጊዜያችንም ለመጠቀም ለሌሎችም እድል እንሰጣለን እና አጠር ያርጉልን ከይቅርታ ጋር እና እንደዛ ነው። እና አሁን ኢትዮጵያ ውስጥ ያለው ነገር በጣም አስተማማኝ ነገር ነው። አሁን ያለውን ለውጥ እንዲጠቀም ይገባል። እቺ ነገር ካመለጠን ግን ወዴት እንደምንሄድ ሁላችን የምናውቅ ነገር ነው። አሁን ፈታ ብለን የምናወራ ነገር በኋላ ደግሞ ጠባብ ቤት ውስጥ እንደምንገባ ማወቅ መቻላለን። በጣም ጥሩ እናመሰግናለን። ወደ ውይይታችን መለስ ዶክተር፣ ህብረተሰብ ማህበረሰባችን ጋር ብዙም ችግር የለም፣ አንዳንዶቹ የፖለቲካ ልሂቃን ጋር ነው ችግሩ ያለው እንጂ የሚልም አንስተዋል። በተለይ አንዳንዶቹ ካለመገንዘብም ከግንዛቤ ጥረትም የሚፈጠሩ ችግሮች ይኖራሉ ነው የሚሉት። ከቅድሙ ጋር አያይዘው እስኪ ቀር አይንክ ልክ ነው እሱ። በአብዛኛው እንግዲህ አንድ ሀገር ውስጥ የፖለቲካ አጀንዳን ከመጠንሰስ በሀሳብ ደረጃ ማለት ነው ህዝቡን ማሳመን እነዛን ሀሳቦች ወደ ፖሊሲ ቀይሮ ተግባራዊ የማድረጉ ኃላፊነት ስራ የሚሰራው በኤሊቱ ነው።
ይሄ የፖለቲካ ስርዓት ውስጥ ያለ በፓርቲ ደረጃ ተደራጀ ኤሊት ሊሆን ይችላል፣ ከዛ ውጪ ያለ ኤሊት ሊሆን ይችላል። ኤሊቱ የተማረው ህብረተሰብ ክፍል የሚጫወተው ሚና ቀላል አይደለም። ነገሮችን ከማርገብም ነገሮችን ኤስካሌት ከማርገብ አንጻር ሶ አይ ቲንክ ደዋዩ ያሉት ነገር ልክ ነው። ከዛ ጋር በተያያዘ ብዙ ጊዜ ኤሊቱ የራሱን የፖለቲካ አጀንዳ ለማራመድ ሲል ነገሮችን ፕሮሞት የሚያደርግበት መንገድ አለ። በተለይ አንድን ህብረተሰብ ሞቢላይዝ ማድረግ ስራዬ ነው ብለህ ከተነሳ ያንን ግብ ለማሳካት ብዙ የምታደርጋቸው ነገሮች አሉ። ግልጽ በሆነ ሁኔታም ግልጽ ባልሆነ ሁኔታም የምታደርጋቸው ነገሮች አሉ። አይ ቲንክ ከዚህ በፊት በተለያየ አይነት መልኩ የተለያዩ ግሩፖች ህዝባቸውን ሲያንቀሳቅሱ ነበር። ምናልባት እኔ አንዳንድ ጊዜ ትንሽ ኳስችነብል በሆነ አይነት መልኩ ህዝባቸው ሞቢላይዝ ያደረጉ ሰዎች እንኳን ቢኖሩ ምናልባት አሁን ይሄ ያለው ለውጥ እስከመጣ ጊዜ ድረስ ከነበረው ሁኔታ አንጻር ስታይ አገር ውስጥ መደራጀት በፍጹም የማይቻልበት ሁኔታ ነበረ። ጥያቄ መጠየቅ የማይቻልበት ሁኔታ ነበረ። በቀጥተኛ መንገድ ሄደ ልትከራከርና ነገሮችን መቀየር የምትችልበት መንገድ ሁሉ በህግ ስለተዘጋ የተለያዩ መንገዶችን መጠቀም የግድ ነበር፣ የትጥቅ ትግልንም ጨምሮ ማለት ነው። እስከዛ ጊዜ ድረስ የመጣንበት ሁኔታ ለእኔ ብዙ ችግር ሆኖ አይታየኝም። ግን ያልተፈለገ አንኢንቴንድድ የሆነ ጥሏቸው ያለፏቸው ነገሮች አሉ። እነዚያ ነገሮች አይ ቲንክ አሁን ግን የደረስንበት ቦታ የተለያየ አመለካከትን የሚጠይቅ ይመስለኛል። ያን ጊዜ የነበረ ስርዓት ነበር። ያ ስርዓት ህዝቡ የወደደው ስርዓት አልነበረም። ያን ስርዓት ለማፍረስ የምትጠቀማቸው መንገዶችና ስልቶች አሁን አገር ከመገንባት ፕሮሰስ አንጻር የምትጠቀማቸው ስልቶች አይደሉም። አሁንም እዚህም ላይ አንድ አይነት አመለካከት አይደለም ያለው፣ በጣም የተለያየ አመለካከት አለ። እንዴት ነው አገር የምንገነባ፣ የምንገነባት አገር መምሰል አለባት የሚለውን ጉዳይ በተመለከተ አይ ቲንክ ዲሞክራሲ እንደ ስርዓት የሰፋው የፖለቲካ ምህዳር ሁሉንም ድምፅ ሊያስተናግድ የሚችል ከሆነ ሁሉም በዚህ ስርዓት ውስጥ ኮንስትራክቲቭ በሆነ መልኩ የራሱን ሀሳብ አቅርቦ በተቻለ መጠን ሊያሸንፍ የሚችልበት ሁኔታ መፈለግ ይችላል። ከዛ ውጪ ግን እኛ የምናራምደው ሀሳብ ካልተሳካ በስተቀር ወይም ደግሞ እኛ የምንለው ነገር ካልሆነ ሌላ አይነት ተካኪ እንጠቀማለን የሚለው ረዥምም ሊያስኬድ የሚችል አይመስለኝም። ለነዛ ግሩፖችም ጠቃሚ አይመስለኝም። አይ ቲንክ ሀገሪቷንም ወደ ችግር መውሰዱ እድሉ የከፋ ነው የሚሆነው። ስለዚህ አብዛኞቹ ያሉት ናሬቲቮች እንደ ናሬቲቭ ልንቀበላቸው እንችላለን። ኦኬ፣ ይሄ እነዚህ ግሩፖች የሚያስቡት የሚያስቡበት ነገር ሊሆን ይችላል። ከዛ አልፈን ግን ዝም ብለን እከሌ ኢትዮጵያ ማለት እንደዚህ ነች ምናምን ስላለ ቀንና ማታ እሱ ላይ ስንከራከር ማወቅ መቻል የለብንም። የዛ ሰው አመለካከት ነው ጥሩ የሚሆነው ብዬ የማስበው። እኔ በህዝብ ደረጃ የሚነሱ ግሪቨንሶች አሉ። እንደ ህዝብ እንደዚህ ተደርገናል፣ እንደዚህ ተበደለናል የሚሉ አሉ። አንድ ሌላ ቦታ ላይ የቆመ ሰው የኔ ተበድያለሁ የምለውን ተገፍቻለሁ የሚለውን ማህበረሰብ ወይ በፋክት ደረጃ ባይቀበለው እንኳን እሺ ያንተ አመለካከት ከሆነ አያለው እረዳለው ብሎ ሪኮግናይዝ አትሊስት ባረግ ለዛ እውቅና መስጠት በጣም ጠቃሚ ይመስለኛል። ትልቁ ችግር አሁን እዚህ ሀገር ውስጥ አንዳንዱ እንደዚህ አይነት ችግር አለብኝ ይላል፣ ሌላ ደግሞ አይ እንደዚህ አይነት ችግር የለብህም አገር ለመከፋፈል ነው እንደዚህ የምትለው የሚል ሀሳብ ያነሳል። እኔ ተበድለናል ተገፍተናል የሚሉ ህብረተሰቦችን አይ አልተገፋችሁም አልተበደላችሁም ማለት ጠቃሚ አይደለም። አሁን ተገፍተናል ተበድለናል እንደዚህ የሚለውስ ማን ነው? አሁን በተለይ የተወሰነ ማህበረሰብ ጥያቄ ሊኖረው ይችላል። ግን እናንተ አልተገፋችሁም አልተበደላችሁም የሚሉትም እነማን ናቸው የሚለውን፣ በሌላ በኩል ደግሞ የራሳቸውንም ሀሳብ ኤሊት ልሂቃን ናቸው የምንላቸውም ሀሳባቸውንም ህብረተሰቡ ላይ ሊጭኑ የሚፈልጉም ሊሆኑ ይችላሉና የተለያዩ አመለካከቶች አሉ ነው። አሁን የነዚህን አመለካከቶች የሚያስተናግድ የሚያሸማግል የመሰለስ አስተሳሰብ ሊያራምድ የሚችል ሊያቀራርብ የሚችል አለ ነው ማህበረሰብ ወይም ልሂቃኑ አካባቢ? እንግዲህ ይህ አሁን በጣም ሰፋ ያለና ውጥንቅጡ የወጣ እንትን ነው ዲስከሽን ነው። እኔ እናንተ የምናደርገው ሳይሆን እንደ ሀሳብ ደረጃ እዚህ ታሪካዊ መድሮች የምንላቸው ነገሮች ላይ የሚደረጉት ክርክሮች በጣም የተወሳሰቡ ናቸው። በአንድ በኩል በዳይና ተበዳይ አለ ብለን በምንልበት ጊዜ የምናስቀምጥበት ሁኔታ ህዝቡ በደል አይነት ነገር ነው። ለምሳሌ አማራው ጨቋኝ ነበረ ባለፉት 27 28 ዓመታት ውስጥ ትግሬው ጨቋኝ ነበረ አይነት ነገር። ኢንፋክት ሪያሊቲውን ስታይ በዳዩ ህዝቡ አይደለም፣ ህዝቡ
በአብዛኛው ስርዓቱ ያደረገ ያስቀመጠውን ነገር ስርዓቱ የሚያራምደውን ነገር ከማራመድ ውጪ ራሱ እንደ ህዝብ ኃላፊነት ወስዶ ፖሊሲ ያውጥቶ እነዛን ፖሊሲዎች ተግባራዊ የሚያደርግበት ሁኔታ የለም። አሁን ለረጅም ዓመት ጊዜ እዚህ አገር ውስጥ የአማራው ህዝብ በዳይ እንደሆነና ከዛ ስርዓት ለተጠቀመ ምናምን የሚቀመጥ ነገር አለ። ኦፍኮርስ ሪያሊቲውን ስታይ ግን የአማራ ህዝብ እንደ ማንኛውም ኢትዮጵያ ህዝብ በመደብ ደረጃ የተጨቆነና የተበደለ ህዝብ ነው። ሩሊንግ ክላሱ ግን ገዢው አካል ግን ይህንን ህዝብ ባህሉን፣ ቋንቋውን ለራሱ በሚመቸው አይነት መልኩ ተጠቅሞ ይህንን አጀንዳ አራምዷል። ይህ ኢትዮጵያ ውስጥ ብቻ የተፈጠረ ታሪክ አይደለም፣ ሌሎች ሀገሮች አዎ። ባለፉት 27-30 ዓመት ያለውን ነገር ይሄው ነው። አንዴ ላቋርጦስ ዶክተር። ሄሎ፣ ደዋያችን ማልበል እንተዋወቅ። ሄሎ ሄሎ፣ እንተዋወቅ ማልበል። ማህመር አብዱልካሊ ይባላል። ነው ፓርቲ ይቀጥሉ። እሺ፣ አስተያየት ጥያቄ ካለዎት ይህ አሁን እያደረጋችሁ ያለው ልዩነት ላይ አስተያየት ለመስጠት ነው። ይህ የተዛባ ታሪክ የሚባለው ነገር አስተያየት ለመስጠት ነው። ይሄ ነገር እኔ በጣም ትክክል ይመስለኛል። ኢትዮጵያ መጀመሪያ ስትመሰረት ሁሉንም ህዝብ በሀገሪቷ የሚኖሩትን ህዝብ ማዕከል አድርጋ የተመሰረተች አይመስለኝም። ስለዚህ በጊዜ የነበሩት ኤምፓየር ማለት ግዛት ነበሩ፣ ግዛት መንግስታት ነበሩ። አሁን ዶክተሩ እንዳለ እዚህ ጋር እየሰማው የነበረ እነዛ ደግሞ እነዛ በግዛቱ የነበሩ ሰዎች ብዙ በደልን አድርሷል። ለአንዳንዱ ደግሞ ጥሩ ታሪክ፣ ለምሳሌ አሁን ያለፈው የኢትዮጵያ ታሪክ ከአማራ ጋር ይነሳል፣ ለአማራ ጥሩ ነገር እንደሰሩ ይነሳል። በዛው ልክ አማራ ተበደለ፣ አማራ በደለ፣ እከሌ ተበደለ፣ እኛ ተበደል የሚሉ እንትኖች ይሰማሉ። ስለዚህ ይህን ሀሳብ አስታርቀን ወደፊት ለመጓዝ እኔ የሚመስለኝ እዚህ ጋር የተሰራ መጥፎ ነገሮች ምንድን ነው፣ እዛ ጋር ጎራ ቁጭ ያለ ሰውዬም ማመን አለበት። የሰራ ጥሩ ነገር የሚወስደው ወደፊት መቀጠል ነው ያለብን። ፎር ኤግዛምፕል እኔ ላንሳለሁ፣ የተዛባ ታሪክ የሚባለው ነገር የኦሮሞ ህዝብን ስቶ እንዳንድ ኦሮሞ የማነሳው ነገር ምኒልክ፣ በምኒልክ ጊዜ ብዙ በደሎች ደርሰዋል ኢትዮጵያ ውስጥ ማለት ነው። ያን በደል ልክ የአንዱ ብሔር የአማራ ብሔር ኦሮሞ ህዝብ ላይ እንዳደረሰ ነበር እኛም ስንሰማና ስናነበው ያደግ ነው። ግን በጊዜው የነበረው ገዢ ኤምፓየሩ ማለት ነው የነበረው ብዙ በደልን አድርሷል፣ የማይካድ እንትኖችን አድርሷል። ስለዚህ ይሄንን ክደን የትም መጓዝ ስለማንችል ማንኛውም ሰው አሁን ያለን ትውልድ ተጠያቂ መሆን የለብንም፣ ማንም ተጠያቂ ሊሆንም አይገባም። ግን በጊዜው የተሰራውን በደል የተሰራውን ግፍ ይህን ህዝብ መሀል በህዝቦቹ መሀል የተደረገውን ጥላሸት ማለት ነው። ይሄ ጥላሸት በህዝቡ ግንኙነት መሀል ጥላሸት ተቀብቷል። ይህንም ፍቅን የተሰራው ስራ በጣም መጥፎ ስራ ብለን ማውገዝ ነው ያለብን። አሁን ግን ደግሞ አቁመን ወደፊት እኛ አዲስ ትውልድን የራሳችንን ታሪክ የምንሰራበትን አዲስ ትውልድ እንደመሆናችን መጠን ወደፊት መጓዝ ነው ያለብን ብዬ አስባለሁ። በጣም ጥሩ፣ እናመሰግናለን ለአስተያየቶት። እንቀጥልስ ዶክተር። እንግዲህ በውጭ ሀገርም እንደዚህ አይነት ነገሮች ሊኖሩ ይችላሉ። አንድ ህዝብ እንደ ህዝብ በዳይም ሊሆን አይችልም ስላሉት ነው። በተለይ ገዢው መደብ ግን ችግሮችን ሊፈጥሩ ይችላሉ ነው። ኤግዛክትሊ። በጣም ጨቋኝ የምትላቸው በዚህ ዓለም ላይ ካየናቸው ስርዓቶች ውስጥ አንዱ የናዚዝም ስርዓት ነበረ። ጀርመን ውስጥ ሂትለር 1920ዎቹ ጀምሮ ዲሞክራሲን ተጠቅሞ ሲደራጅ የነበረ በ1930ዎቹ በጣም ፈርጥሞ የወጣ በ1939 መጨረሻዎች ላይ ዓለምን ሙሉ በሙሉ ለመቆጣጠር እንደ አጀንዳ ሲንቀሳቀስ የነበረ 6 ሚሊዮን የሚሆኑ ህዝቦችን የፈጀ ስርዓት ነበረ። አሁን ጀርመኖች ባለፈው 50-60 ዓመት አንድ ትልቅ የሚታገሉበት ጉዳይ ያንን በደል በምን አይነት መልኩ እንደ ህዝብ ፕሮሰስ እናድርገው ነው። አንደኛው የነበረው ይሄ ኮሌክቲቭ ግልት የሚሉት ሁሉም ሰው ወንጀለኛ እንደሆነ ተደርጎ የሚታይበትና ሁሉም ሰው እንደ ጥፋተኛ የሚሸማቀቅበት ሁኔታ ነበረ። ከዛ በሁለተኛ ደረጃ የሚቀርበው ኮሌክቲቭ ሪስፖንሲቢሊቲ፣ የጋራ ኃላፊነት መውሰድ። ኮሌክቲቭ ግልት ሁላችንም ጥፋተኛ ነን፣ ሁላችንም ይህንን አይነት አሳቃቂ ወንጀል በደል ፈጽመናል የሚለው እንደ ህዝብ ወደፊት ለመራመድም ጥሩ አይደለም። በጣም ህሊናንም የሚያስር ነው። አንድ ህዝብ ራሱን የሚወቅስ ከሆነ በኢኮኖሚም እንደ ማህበረሰብም ፖለቲካም ሊያድግ የሚችልበት ስፔስ የተዛባ ይሆናል እና አብዛኞቹ የጀርመን ጸሐፍት ሪኮመንድ የሚያደርጉት ኮሌክቲቭ ሪስፖንሲቢሊቲ
ማንንም ያድርገው ማን የጀርመን ህዝብ እንደ ህዝብ በምንም አይነት መልኩ ተገፋፍቶ ያንን ድርጊት ይፈጽም ትልቁ አሁን ባለንበት ሰዓት የኛ መልስ ሊሆን የሚገባው የጋራ ኃላፊነት መውሰድ ነው ኮሌክቲቭ ሪስፖንሲቢሊቲ ለጠፋው ጥፋት ከሊኑ የጠፋው የሂትለር ስራ ብቻ ነው የሚለው ሳይሆን ያ እንዳለ ነው ትላልቆቹ ዋናውን በደል የፈጸሙ ሰዎች እንደ ግለሰብ የሚጠየቁበት ሁኔታ አለ በዓለም አቀፍ ደረጃም በአገር ደረጃም የተደረጉ የህግ ሂደቶች ነበሩ ተጠያቂነት በተወሰነ ደረጃ የተረጋገጠበት ሁኔታ ነበር ግን ደግሞ ለ6 ሚሊዮን ህዝብና ዓለም ላይ ለደረሰው በደል እና ውድመት ተጠያቂ ሊደረጉ የሚችሉበት ፍሬምወርክም አልነበረም ስለዚህ ትልቁ እንደ ህዝብ ያንን ያለፈውን ግዚያቸውን ፕሮሰስ ለማድረግ የተጠቀሙት ኮሌክቲቭ ሪስፖንሲቢሊቲ የሚባለውን ሐሳብ ነው ሶ ጀርመኖች እንደ ጀርመን ላደረሱት ችግር ውድመት ጥፋት ኃላፊነት ይወስዳሉ ይቀበላሉ ያንንም ደግሞ በተለያየ አይነት መልኩ አገራቸው ውስጥ ከዛም ውጪ ያ ታሪክ እንዲታወስ እንዲዘከር በካሪኩለም ውስጥ በትምህርት እንትናቸው ውስጥ ልጆች እንዲማሩ ይደረጋል የተለያዩ ተቋማቻቸው እነዛን ታሪካዊ ክስተቶች እንዲዘክሩ እንዲያስታውሱ ይደረጋል እና ጀርመኖች በዛ ጊዜ በምን አይነት መልኩ ነው ወደዛ የሄዱት የሚለውን ስታይ አይደለም ይሄ ተራው ህዝብ ዝም ብሎ ሰርቶ መኖር ይፈልገው ይቀርና አቅም ያለው ራሱ ኢምቢ ማለት የሚችለው ወይ ደግሞ በጣም ተምሮ ኢንተሌክቹዋል ፓወር አለው የምትለው ራሱ በጣም ከባድ በሆነ መልኩ በተወሳሰበ መልኩ ተገፍተው ያንን ስርዓት የደገፉበት ሁኔታ ነበር ያን አይነት ጨቋኝ ስርዓት ማለት ነው እና በአብዛኛው አንድ ስርዓት የሆነ ህዝብን ወክሎ ወይ ደግሞ ከሆነ አከባቢ የሚመጡ ኤሊቶች ስልጣን ይዘው ያንን ህዝብም ሌላውን ህዝብ ተጠቅሞ ሲበድሉ አይ ቲንክ በህዝቡና በኤሊቱ መካከል ያለው ልዩነት በደንብ አጥተን ማወቅ መቻል አለብን ኢትዮጵያ ውስጥ ከተፈጠሩት ችግሮች አንፃር ከአማራው ጋር ተያይዞ የሚነሳው ከትግራይ ጋር ተያይዞ የሚነሳው አይ ቲንክ ከዚህ አንፃር መታየት መቻል አለበት በዛን ጊዜ የነበረው የአማራ ህዝብን በተወሰነ ደረጃ የሚወክል የሚመስል የሱን ቋንቋ የሚናገር የሱን ባህል ያዘው ገዢ ስርዓት ወይም የትግራይውንም ህዝብ ይወክላለው የሚለው ቲፒኤልኤፍ ይሄን ህዝብ አይወክልም ዲሞክራሲያዊ በሆነ መልኩ ሊሞክል የሚችልበት ምንም ነባራዊ ሁኔታ አልነበረም የሌላው የኢትዮጵያ ህዝብ የሚታፈን ከሆነ የሚጨቆን ከሆነ ኢንፋክት እዛም ውስጥ እዛም ሀገር ትግራይም ውስጥ ጭቆና መኖር መቻል አለበት ያ ስርዓት በዛ አይነት መልኩ ያለ ምንም ተቀናቃኝ ለመቀጠል ማለት ነው አይ ቲንክ ያንን በትክክል እንት ማለት አለብን እና ሰዎች ለምሳሌ ይሄ እንግዲህ ጎጂ ከሚባሉት ነው ተጎዳን የሚሉት ደግሞ ስለጉዳታቸው በሚናገሩበት ጊዜ necessarily የጎዳኝ ማንኛውም አማራ የሆነ ወይም ትግራይ የሆነ ሰው ነው ማለት አይደለም ምናልባት እንደዛ ብሎ የሚያስቡ ከሆነ ስተት ነው ሊሆን አይችልም እንደዛ ምናልባት የአማራው ተወላጅ በዛ ዘመን የትግራዩ ተወላጅ በዛ ዘመን ወይ የሌላ of course አንድ ሲስተሙ የሚሰራው ፓትሮጅ አንዳንድ ከሌላ አካባቢ ያሉትን ግለሰቦች በጥቅምም በመያዝ እነሱን በመጠቀምም ነው ማለፉ በ27 አመት በተለይ በዛ አይነት መልኩ ነበር ሲሰራ የነበረው ስለዚህ ኃላፊነትን ወይም ደግሞ እነዚህ ተጠያቂነትን አሳይን በመናረግበት ጊዜ ማንነቱ ተጠያቂ መናረገው የሚለው ነገር ማየት ያስፈልጋል ከዛ ባለፈ አንድ ማስቀመጥ እንፈልጉ ነገር ምንድነው ስርዓቶች እንደ ስርዓት የሆነ ህዝብን ባህል የበላይ ሲያርጉ የሆነ ህዝብን እሴት ወይም ደግሞ በተወሰነ ደረጃ at symbolic level አንድ ህዝብን የተሻለ ተጠቃሚ ሲያርጉ ወይንም ደግሞ ህዝቡ በራሱ አንድ ግለሰብ የዛ ህዝብ አካል የሆነ ግለሰብ ወይም አባል የሆነ ግለሰብ ስርዓቱ ስላለ ብቻ ከዛ ስርዓት የተጠቀመ መስሎት ወይንም ተጠቅሞም ሊሆን ይችላል በዛ ስርዓት የሞክራትና ስርዓቱ የኔ ነው የሚል አይነት አዝማሚያ ካያዘና እንደዛ አይነት ማይንድ ሴት ከዳበረ አንዳንድ ጊዜ ሳያቀው ስርዓቱን ዲፌንድ የማድረግ ነገር አለ ይሄ ኢንቴንሽናል አይደለም ብዙ ጊዜ ሰብኮንሺየስ በሆነ መልኩ ስርዓቱን ዲፌንድ የማድረግ አይነት ነገር አለ በተወሰነ ደረጃ ያ ስርዓት ባይጎዳኝ ራሱ ነው ብዙ ባይጠቅመኝ ራሱ አይጎዳኝም ይሄ የኔው ስርዓት ነው አንድ ቀን ልጠቀም ይችላልው የሚል አይነት አመለካከቶች ሊኖሩ ይችላሉ ከዛ አንፃር አይ ቲንክ ማየት ያለብን ነገር ምንድነው ተበደልኩ የሚለው በዳዩ ስርዓት እንደሆነ ማሰብ ይኖርበታል ህዝቡ አሰች በዳይ አይደለም በግለሰብ ደረጃ ያን በዳይ ስርዓት ዲፌንድ የሚያደርጉ ሰዎች ካሉ እነሱን እንደ ግለሰብ
ማየት ነው የሚያስፈልገው። ጥሩ ከጀርመኑ እነሳ እንግዲህ የጋራ ተጠያቂነት የኮሌክቲቭ ሪስፖንሲቢሊቲውን ነሱ ተጠቀሙበትና በህዝባቸው ላይ ሰሩ። ጀርመን ዛሬ በአለም ላይ ካሉት ጠንካራ ኢኮኖሚ ካላቸው ሀገራት ግንባር ቀደም ተጠቃሽ ናቸው በአውሮፓም ጭምርና ይሄንን ወደ ኢትዮጵያ እናምጣ። ኢትዮጵያ አሁን ባለው የፌደራል አረንጅመንት በፌደራል ስርዓት ነው የምትተዳደሩ ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሀገር መሪዎች፣ ፖለቲካ ምሁራንና የፖለቲካ መሪዎችም ሊኖሩ ይችላሉ ነው። ኢትዮጵያን በመገንባት የፌደራል ስርዓቱን ወደፊት እንዲቀጥል በማድረግ በኩል ህገ መንግስቱ ሊነግረን የሚፈልገውና ግቤ ነው እዚህ ቦታ መድረስ አለብኝ ብሎ ያለመው ነገር ሊኖር ይችላልና ይሄንን ወደዚህ እናምጣው እስኪ። የጀርመኑ ስኬታማ የሆኑበትን ኢትዮጵያ ውስጥ ደግሞ የጋራ ሀገር እናት ያለችን በዚህች የጋራ ሀገር ውስጥ ደግሞ ሁሉም ድርሻውን እንዲወጣ በተለይ በጎ እሴቶችን ወደፊት የማስቀጠልና በፌደራል አረንጅመንት ውስጥ አሁን ሁሉም በሰላም አብሮ እንዲኖር የማድረግ ነገር ነው። እንግዲህ አሁን የቅድም የደወሉት እንግዳም ያነሱት አንድ ነጥብ ምንድን ነው፣ እንደ ሀገር እነዚህ የተለያዩ የታሪክ የትርክት ትውስታዎችን ወደ ጎን ትተን መሄድ አንችልም እና የሆነ ነገር መደረግ አለበት ነገር ነው። ቅድም ያነሳሁት ነገር አለ፣ እነዚህን የታሪክ ልዩነቶች ልናስታርቅ አንችልም ዲሞክራሲያዊ ስርዓት ውስጥ። ምክንያቱም ዲሞክራሲያዊ ስርዓት ውስጥ ሁል ጊዜም አንድ ሰው መጥቶ ይሄንን ሀሳብ ይዞ ህዝብን ሞቢላይዝ አደርጋለሁ ለፖለቲካ ፍጆታ እጠቀማለሁ ሊል ይችላል። አንዳንዴ ደግሞ እውነትም አሁንም ማለት ነው አሁን ለሚቀጥለው ስርዓትም ሊሆን ይችላል ምናልባት የተገፉ የሚጨቆኑ ህብረተሰቦች የሚኖሩ ከሆነ እነዛ ህብረተሰቦች ይህንን ከዚህ በፊት የነበሩትን ሂደቶች ታሪክ አንስቶ ህዝብን ለመቀስቀስ ሊጠቀሙ ይችላል። በዲሞክራሲ ስርዓት ውስጥ እነዚህን ኢሊሚኔት የምናደርግበት ሙሉ በሙሉ ልናጠፋበት የምንችልበት ሁኔታ ሊኖር አይችልም። አንድ ግን ልናደርግ የምንችለው እመጣለሁ አንድ ልናደርግ የምንችለው ነገር ምንድን ነው፣ እንደ ሀገር የሆነ ሲስተማቲክ የሆነ ኢንስቲትዩሽን ተቋቁሞ እንደ ሀገር ይህንን ነገር አንድ ላይ መተን አይተን መርምረን ታሪኩ ይሄንን ይመስላል፣ እነዚህ ነገሮች ተደርጓል፣ እነዚህ ነገሮች ተፈጽመዋል፣ ለተፈጸሙት ጥፋቶችና ስህተቶች የሚጠየቅ ግለሰብ አይኖርም። ምናልባት አንድን ህብረተሰብ ወክዬ ይቅርታ ማለት ፈልጋለሁ የሚል የፖለቲካ ኃይል ካለ ጥሩ ነገር ነው። እሱ ነሰሰርሊ ያ ግለሰብና አንድ ግለሰብ ወይም እሱ የሚመራው ቡድን ጥፋቱን ፈጽሟል ማለት አይደለም። እነዚህ ችግሮች እኮ አብዛኞቹ የምናወራቸው ምናልባት አሁን 27 ያሉት 27 ዓመት የሆነው ሊለይ ይችላል፣ ግን ከዛ የቀደሙት ነገሮች አሁን ያሉት ጄኔሬሽን ወይም ማህበረሰብም አይደለም ያልተሳተፈባቸውም ሊሆኑ ይችላሉ። አዎ ኤግዛክትሊ። ግን ኢፌክቱ አለ በተወሰነ ደረጃ፣ ያ ጊዜ የተደረገው ድርጊት ውጤቱ አሁንም የቀጠለበት ሁኔታ አለ። ለዚህ እንደ ሀገር እኔ ከሁሉም አቅጣጫ ማለት ነው ችግሩ ላይ ኮንትሪቢዩሽን ያለው ያጠፋ ብሔረሰብ የኔ ብሔረሰብ ነው የሚለው የሚያምን ካለ ወጥቶ ይሄንን ለዚህ ችግር እውቅና እንሰጣለን ይሄ ነገር አለ ቢል እኔ ትልቅነት ይመስለኛል። ምናልባት አብዛኞቹን ክርክሮች ሊያመክናቸው ይችላል ቢያስባለኝ። እነዚህ ክርክሮች ብዙ ጊዜ በጣም አሁን ሀገራችን ላይ ተንሰራፋው ብሔርተኝነት ጋር ሲመጋገም ምናምን ትልቅ የፖለቲካ ችግር ይፈጠራል፣ ወደፊትም መፍጠሩ አይቀርም። ሶ እንደ ሀገር አንድ ላይ መተን ሳውዝ አፍሪካኖቹ እንዳደረጉት የሆነ ፕሮሰስ ኖሮ የሳውዝ አፍሪካኖቹ እንግዲህ የእውነትና የእርቅ ኮሚሽን ነው ያቋቋሙት። ኢትዮጵያ ውስጥ የሰላምና የእርቅ ኮሚሽን ተቋቁሟል። ይሄ ኮሚሽን የሚያስፈልገው ሪሶርስ ሁሉ ተሟልቶለት ህግ መዋቅሩ ወጥቷል፣ ጥሩ ስራ መስራት ችሎ እነዚህን ችግሮች አድረስ ማድረግ የሚችልበት ሁኔታ ቢኖር ጥሩ ነው። ብዙ ችግሮችን፣ ብዙ አላስፈላጊ ክርክሮችን ሊያስቀር ይችላል ጥሩ ስራ ከተሰራ ማለት ነው። ሁልጊዜም እነዚህ ነገሮች ያሉትን ልዩነቶችና ክርክሮች ይፈታሉ ማለት አይደለም። የሳውዝ አፍሪካው በጣም ኤግዛምፕለሪ የሚባል ስራ የሰራ ቢሆንም መሰረታዊው የኢኮኖሚ ልዩነት ህዝቡ ውስጥ ስላልተቀየረ አሁንም ስለቀጠለ አሁን ድረስ ያ ትሩዝ ሪኮንሲሊየሽን ኮሚሽን የተባለው አብዛኞቹ የጥቁር ኤሊቶች ይቃወሙታል። ልክ አይደለም፣ ብዙ ነገሮችን አድበስብሶ አልፏል ይላሉ። ቢቃወሙትም ስርዓቱ ፕሮሰሱ የሰራው ጥሩ ነገር አለ። በጣም መዓት ስራ ተሰርቷል እዛ ላይ። አይ ቲንክ በተወሰነ ደረጃ የነበረውን ታሪክ ብዙ ነገር ክላሪፋይ አድርጓል። በነጩም በኩል አይ የነበረው ፕሮሰስ ልክ አይደለም፣ ነገሮችን ኤግዛጀሬት አድርጓል የሚል አለ። በጥቁሩም በኩል አይ ነገሮችን አድበስብሶ አልፏል፣ ጥቅሙ ለነጩ ነው እንጂ ጥቁሩ ምንም አላገኘበትም የሚል አለ። ስለዚህ እነዚህ ክርክሮች ይቀጥላሉ። ግን እንደ ሀገር አይ ቲንክ
ያለፈው ታሪካችን ምን ይመስላል የሚለውን ነገር ኦብጀክቲቭ በሆነ መልኩ በተቻለ መጠን ማለት ነው ተጠያቂነት ያለው ተቋም ተቋቁሞ እነዚህ ነገሮች ቢያጠናና ህዝቦችን ለማቀራረብ ጥረት ቢያደርግ እነዚህ አላስፈላጊ የሆኑ ክርክሮችን ማስቀረት የምንችልበት ሁኔታ ቢኖር በጣም ጥሩ ነገር ነው። እርሶም ስላነሱት ነው እንግዲህ የእርቅና የሰላም ኮሚሽን በትግርኛ እንደ አባባል አለ፣ እርቅ በማዕከላይ ማር በቆረጻይ። ማር አዋቂ ሰው ሲቆርጠው ከእጩና ከዳው ለይቶ ወለላውን በደንብ ባለሙያ ስለሆነ ያወጣዋል። ማሩን ዝም ብሎ አይቀላቅልም። እርቅም እንደዚሁ አዋቂ ሰው ሲይዘው ቶሎ መቋጫ ያገኛል እና አዋቂ ሰው የሰከነ አይምሮ ያለው ሰው ሲይዘው በደንብ የሰከነ ስራ ሲሰራ በሰከነ አስተሳሰብ ሲመራ ውጤታማ ይኮናል። እስኪ እንመለስበታለን ወደዚህ። ሄሎ ደዋያችን ማልበል እንተዋወቅ። ሄሎ ሄሎ እንተዋወቅ ማልበል። ሽመልስ እባላለሁ ከአዳማ። ይቀጥሉ። ማለት አሁን የኢትዮጵያን ታሪክ ስንመለከት አሁን ለምሳሌ ካሉት ከድሮ ታሪኮች ነገስታቶችንም ደርግንም አጼ የተለያዩ ሶስቱ አሉ፣ አጼ ኃይለስላሴ፣ አጼ ቴዎድሮስ አሉ። እና ከወዲህ ደግሞ ስንመጣ ወደዚህ የኢህአዴግ መንግስት ስንመለከት ያላቸው በመካከላቸው ታሪክ በጣም የተለያየ ታሪክ ነው። ለምሳሌ ደርግን እና አጼ ኃይለስላሴ አጼ ቴዎድሮስን ስንመለከት የእነሱን ታሪክ ስንመለከት እነሱ የኢትዮጵያን ታሪክ ይዘው ነው ጠብቀው የነበሩት፣ እውነተኛውን ታሪክ ነበር ይዘው የነበሩት። ግን የኢህአዴግ መንግስቱ ስንገባ ግን በጣም የተዛባ ታሪክ ነበር የነበረው፣ በፍጹም ከኢትዮጵያ የማይገናኝ ታሪክ ተዛብቶ እንደውም ለዜጎች ሲነገር የነበረ ታሪክ ነው የነበረው። ታዲያ አሁን ይህን ታሪክ እንዴት ነው ለኢትዮጵያ ህዝቦች እንትን የምንለው? አሁን ታሪኩን ስናይ ይህ በኢህአዴግ መንግስት ውስጥ ስናየው ዜጎች በተሳሳተ መንገድ ነው የኢትዮጵያን ታሪክ ያው እንትን ተገንዝበው ያሉት። ታዲያ ወደዛ ለመመለስ ከድሮ ወደ ለመመለስ እንዴት በት ነው? ታዲያ እዚህ ጋር ተበዳዩ ማን ነው? ጠያቂውስ ማን ነው? ነው ታሪኩን የማያውቅ ዜጋ ደግሞ እንትን እንደ ድንገት ጠያቂ ሊሆን ይችላል። ግን ታሪኩን የሚያውቅ ሰው ደግሞ ማለት ነው ተበደልኩም ሊል አይችልም። ምክንያቱም ኢትዮጵያ ማለት የአንድ የጋራ አጋር ናት። የጋራ እስከመሆኗ ድረስ ማነው በዳይ ማነው ተበዳይ? እንዴ ሁላችን እኮ በቃ የመጣብንን ነገር ችለን ነው ማለፍ። አሁን በዳይና ተበዳይ የሚባል ነገር ወደ ሌላ ነገር የሚከተል ያለንም በጋራ ይዘነው ነው ማለፍ ያለ። ስለዚህ እዚህ ጋር በኢህአዴግ ውስጥ ማለት ነው በኢህአዴግ ውስጥ ሲጀመር ማለት ነው እኔ አሁን ሰባት ያክፍል ላይ የእንግሊዝኛ መጽሐፍ ላይ በጣም የሚገርመኝ ነገር አንድ አለ፣ የሆነ ታሪክ አለ። በጣም ይሄ ማለት ነው ይሄ ሲጀመር የኢትዮጵያን ታሪክ አዛብቶ የሚናገር ስለሆነ ቢያንስ ታሪኩ እውነተኛ ታሪክ መሆን አለበት። የኢትዮጵያ ታሪክ እውነተኛውን ለአገር ለዚህ ጋር ካላሳወቁ በፍጹም ዜጎች በዳይን ተጠያቂም ሊበዛ ይችላል። ግን እውነተኛ ታሪኩ ለኢትዮጵያ ማሳወቅ አለብን። ካላው በቀ የኢትዮጵያን ታሪክ ምን እንዴት ነው የምንሆነው? በጣም ጥሩ እናመሰግናለን። ማነው በዳይ ማነው ተበዳይ? ሁላችንስ የጋራ ሰለባ አይደለንም ወይ ነው ባጭሩ። እና ከቅድሙ ጋራ በተለይ የሃይማኖት መሪዎችም የሀገር ሽማግሌዎችም በርካታ ባለድርሻ አካላል በተለይ ትውልዱን ወደፊት የማራመድና የቁርሾን ሂሳብ ያወራረዱ በሰላም አብሮ ለመኖርም የቆረጡና የወሰኑ ህዝቦች እንዲሆኑ ኢትዮጵያ ውስጥ ባለው ፌዴራል ስርዓት ውስጥ የተሻለች ኢትዮጵያን በመገንባት ረገድ በርካታ ባለድርሻ አካላትም ይኖራሉ። አሁን ማነው ተበዳይ ማነው በዳይ የሚለውን ያው ያልደረቀ ቁስልን ያልጠገገን ቁስልን መነካካት ሳይሆን የተሻለች ኢትዮጵያን ማሰብ ነው፣ የወደፊት ኢትዮጵያን ማሰብ ነው የሚል ነው መሆኑ ህገ መንግስቱም ሊነግረን የሚፈልገው ነው። ይቀጥሉ እስኪ ዶክተር። አይ ቲንክ አሁን ትልቁ መርሳት ያለብን አንድ ፖይንት ምንድን ነው፣ ታሪክ የትኛው ነው ልክ የትኛው ነው ልክ ያልሆነው እውነተኛው ታሪክ ብለን እውነተኛ ታሪክ ለመፈለግ ጊዜ የምናቀጥል ከሆነ እሱ ችግር ነው። ምክንያቱም አንደኛው እውነተኛ ታሪክ ነው ብሎ የሚያስበው ሌላኛው እውነተኛ ነው ብሎ አያስበውም። አሁን ደዋዩ እንግዳ ከዚህ በፊት በአጼዎቹ ስርዓት ውስጥ ተጽፎ የነበረው ታሪክ ትክክለኛ እንደነበር ያስቀመጡት ፖይንት አለ። ዋናው ጥያቄ ግን በዛ ጊዜ የተጻፈውን ታሪክ ጸሐፊው ማን ነበረ? ታሪክ ጸሐፍት ነበሩ የሚጽፉት ወይስ ለመንግስት አገልጋይ የነበሩ? የመንግስትን ታሪክ ሂስትሪ ኦፍ ሶቨሬኒቲ ይሉታል ይህንን፣
የስርዓቱን ታሪክ የሚጽፉ ሰዎች ነበሩ ትራቱን የጻፉት። ሌሎችስ ታሪክን የመጻፍ እድል የተከለከሉ ወይም አቅም ያልነበራቸው ታሪክ የላቸው ማለት ነው ወይ? ታሪክ በተለያየ አይነት መልኩ ነው የሚጻፈው። እኔ የታሪክ ምሁር አይደለሁም ግን ታሪክ በጣም ኢንትረስት ለሚያደርገኝ ያነባለውኝና ታሪክ ውስጥ የተለያየ ዲሲፕሊን አለ፣ የተለያየ ሜቶዶሎጂ አለ፣ በተለያየ አይነት መልኩ ነው የሚጻፈው። ስለዚህ የትኛው ነው እውነት የትኛው ነው ሐሰት የሆነው ሳይሆን አንድ የታሪክ ጽሑፍ እንግዲህ ስኮለርሺፕ ከሆነ ስራው ማለት ነው እንደ ታሪክ ስራ የሚመዘንበት የራሱ የሆነ ሚዛን አለው። በተለያየ አይነት ሁኔታ ይጻፋል። ስለዚህ እውነተኛው የትኛው ነው የትኛው አይደለም የሚለው ላይ ጊዜ ከመፍጀት ይልቅ እነዚህ ታሪኮች በምን አይነት መልኩ ፖለቲካ ስራ ላይ እየዋሉ ነው የሚለው ነገር ነው ማየት ያለብን። እነዚህ ታሪኮች አስፈላጊ የሆኑበት ዋናው ምክንያት እዚህ ሀገር ውስጥ ከምንም ነገር በላይ ያለፉ በደሎችን አንስቶ እንደ ፖለቲካ መሳሪያ መጠቀም ትልቁ አዋጭና ህዝብን የሚያንቀሳቅስ መሳሪያ ስለሆነ ነው። ለብሔርተኝነት የሚሰጠው ግብዓት በጣም ትልቅ ስለሆነ ነው። ብሔርተኝነት ኦልሞስት ብቸኛው የፖለቲካ መሳሪያ ሆኗል። አንቀሳቃሹም እሱ ነው። ለዚህ ብሔርተኝነት ትልቁን ግብዓት የሚሰጠው የታሪክ ግንዛቤያችን ከታሪክ ግንዛቤ ጋር በተያያዘ ያለን ሂስቶሪካል ሜሞሪ፣ ኮሌክቲቭ ሜሞሪ ነው እንደ ህብረተሰብ ማለት ነው። አይ ቲንክ ትልቁ ማየት ያለብን ነገር ይሄ ነው። ዋናው ጥቅሙ ከዚህ በፊት የተፈጠሩ ችግሮችን ከመፍታት አንጻርም አይደለም። እነዚህን ነገሮች መልሰን መላልሰን በምናወራበት ጊዜ ህብረተሰባችን ላይ የሚከተለን ህዝብ ላይ የምንፈጥረው እንትን አለ። ያ ግለሰብ ወይም ደግሞ ያ ፓርቲ የሚያገኘው የህዝብ ተከታይነት አለ ማለት ነው። በዛ አይነት መልኩ እነዚህ ችግሮች ፈታለው ነው የሚለው። ብዙ ጊዜ ግን በሚሉት ነገርና ሊፈቱ በሚያስቡት ችግር መካከል ያለው መንገድ በጣም ሰፊ ነው። ምናልባት የዚህን ሀገር ችግር ለመፍታት ዝም ብለህ ብሔርህ ጋር ቆመህ ለብሔር የምትነግረው ችግር ብቻ ሳይሆን ከሌሎቹ ጋር አንድ ላይ መተህ ተነጋግረህ በፖሊሲ ደረጃ ተግባራዊ አድርገህ የምትፈጽመው ነገር ነው ስራ ላይ መዋል የሚችለው። ስለዚህ ለፖለቲካ ፍጆታ በምን አይነት መልኩ እየዋለ እንደሆነ መገንዘብ መቻል አለብን። አይ ቲንክ መንግስት እንደ መንግስት እነዚህን ችግሮች ለማርገብ መስራት ያለበት ስራ አለ። በኢንስቲትዩሽን ደረጃ ብዙ ሊሰሩ የሚችሉ ነገሮች አሉ። አሁን ቅድም ያነሳነው የሰላምና የእርቅ ኮሚሽን የተባለው እሱ አንድ ነገር ነው። በተወሰነ ደረጃ ነገሮችን ክላሪፋይ ሊያደርግ ይችላል፣ አድረስ ሊያደርግ ይችላል። ያንን ለማድረግ ግን አይ ቲንክ በጣም ሊታሰብበት ይገባል። ቅድም እንዳነሳሁት አስበህ የምታቋቁመው ነገር እና ውጤቱ የተለያዩ ሊሆኑ ስለሚችሉ ማለት ነው። አንዳንድ ችግሮችን ከመፍታት ችግሮችን የሚያወሳስብበት ሁኔታ ሊኖር ስለሚችል በትሩዝ ኤንድ ሪኮንሲሊየሽን ኮሚሽን ታሪክ ውስጥ አብዛኞቹ ችግሩን ከመፍታት ይልቅ ችግሮችን ያወሳስቡበት ሁኔታ አለ። ለምንድነው ብትለኝ፣ ብዙ ጊዜ ትሩዝ ኤንድ ሪኮንሲሊየሽን ይሄ እውነትና እርቅ ስንል እውነትን ማወቅ አውቶማቲካሊ ወደ እርቅ እንደሚያመራ አይነት የሚታሰብበት ሁኔታ አለ። ሁልጊዜ እንደዛ አይደለም። እውነትን ማወቅ ወደ ሌላ አይነት ሁኔታ ሊያመራ የሚችልበት ሁኔታ አለ። ስለዚህ አይንክ ኑዋንስድ በሆነ መልኩ ያንን አፕሮች ማድረግ ያስፈልጋል። አይንክ የዲሞክራሲ ምህዳሩን ማስፋት ህብረተሰቡ ለኢንፎርሜሽን ያለውን እድል በተለይም ኳሊቲ ኢንፎርሜሽን እንዲያገኝ ያንን እድል መክፈት በሂደት እነዚህን ችግሮች ሊቀይር ይችላል። ኢን ዘ ሾርት ተርም ግን ህዝቡ ከማንነት ያለፈ ከብሔርተኝነት ያለፈ ወሳኝ ናቸው ብሎ የሚያስባቸው የሚያምንባቸው መስዋዕት ሊከፍትላቸው የሚዘጋጁ አይነት እሴቶች መፍጠር ካልቻለን ምናልባት ብሔርተኝነትና እነዚህ ታሪክ ላይ ያሉ ትርክቶች ግብዓት መሆናቸው ይቀጥላል። የፖለቲካ ግብዓት ማለት ነው። ከዛ ወደ እሴቶች መሄድ የምንፈልግ ከሆነ ልንሰራቸው የሚገቡ ብዙ ስራዎች አሉ። በግለሰብ ደረጃ ልናደርጋቸው የምንችለው በተቋም ደረጃ የምናደርጋቸው ብዙ ነገሮች ይኖራሉ። መጨረሻ እናድርገው እንግዲህ እርስዎ የሚኖሩበት ሀገር እንግሊዝ፣ በተለይ ሰሜን አይርላንድ ከሰባት መቶም ከሰባ ዓመትም ያላነሰ በጣም ለብዙ ዓመታት ሲወዛገቡበት የነበረ ነው እና መጨረሻ ላይ ያው ጆርጅ ሚሼል ናቸው ሲያደራድሩ የነበረው በአርቡ እንግዲህ እነሱ ጉድ ፍራይዴ የሚሉት ነው እና ቢያንስ አሁን ባለው ነባራዊ ሁኔታ እንግሊዝና ሰሜን አይርላንድ ጥሩ ጉርብትናና አብሮ የመኖርን ኢትዮጵያ ውስጥ ደግሞ በርካታ በጎ ሴቶች አሉ። አገር በቀል የሆኑ ልዩነትን የመፍቻና አቀራራቢ የሆኑ ጎረቤት ከጎረቤት ወንድም ከወንድም ጋር አብሮ እንዲኖር የሌላውን ማንነት ተቀብሎ የራሱንም ሸጦ ሁለቱም አብሮ እንዲኖሩ የማድረግ
በተለይ በትውልዱ ላይ መሰራት ያለበት ምንድን ነው? ስርዓተ ትምህርትን በሃይማኖት አባቶችም በተለያዩ መንገዶች ሊሰሩ ይችላሉ እና ማጠቃለያ እናደርጋት ይህን። እውነትን ነው እንግዲህ ኖርዘርን አይርላንድ የሚባለው አገር የዩናይትድ ኪንግደም ከአራቱ ኪንግደሞች አንዱ ነው። ኢንግላንድ አለ፣ ስኮትላንድ አለ፣ ዌልስ አለ። በነገራችን ላይ ብዙ ጊዜ ይሄ ኢትኒክ ፌዴራሊዝም ወይም መልቲናሽናል ፌዴራሊዝም የምንለው ስርዓት ኢትኒክ ፌዴራሊዝም እንግዲህ ፔጆሬቲቭ በሆነ አይነት መልኩ ነው ስርዓት ጥቅም ላይ የሚውለው። እነዚህ አይነት የፌዴራል ስርዓቶች ያሉት ኢትዮጵያ ብቻ እንደሆነ አይነት የዘር ፖለቲካ በቃ ምናምን የሚል ብዙ ጊዜ ክሪቲሲዝም እሰማለሁኝ። እና ትሬንዱን ስታይ አብዛኛው በጣም ዲሞክራሲ ለረጅም ዓመት የተገበሩ ሀገሮችም ወደዛ እየሄዱ ያሉበት ሁኔታ ነው ያለው። ዩናይትድ ኪንግደም የሚባለው ሀገር አሁን ቴዎሬቲካሊ በህገ መንግስት እንደዚህ የተጻፈ ነገር ባይሆንም ኢን ፕራክቲስ ያለው ነገር ኤትኒክ ቤዝድ ፌዴራሊዝም ነው። ዌልስ የራሱ መንግስት አለው፣ ስኮትላንድ የራሳቸው መንግስት አላቸው፣ ኖርዘርን አይርላንድ የራሱ መንግስት አላቸው። ብዙ ሀገሮች ስዊዘርላንድ ስታይ እንደዛ ነው፣ ቤልጅየም ስታይ እንደዛ ነው። ፈረንሳይ ውስጥ ፈረንሳይ አሁን በጣም ኔሽን ስቴት ከሚባሉ ሀገሮች አንዱ ነው። እዛም በተወሰነ ደረጃ ኤትኒክ ቤዝድ የሆኑ ጥያቄዎችን አኮመዴት ለማድረግ እንደዛ አይነት ስርዓቶች አሉ። ልዩነቶች ይኖራሉ በህብረተሰብ ውስጥ አይደለም። እንደኛ ሀገር ዲሞክራሲያዊ የሆኑ ባህሎችን አዳብሮ በጣም ሶፊስቲኬትድ የሆነ ተቋማቶችን ገንብቶ ልዩነቶች ህዝቦች መካከል፣ ግለሰቦች መካከል ሲፈጠሩ በህግ መሰረት አብዞርብ ማድረግ የሚችል አቅም ያሌለው ህብረተሰብ አይደለም። ሌላውም ህብረተሰብ ውስጥ ችግሮች ይፈጠራሉ። አንዳንድ ለመፍታት በጣም አስቸጋሪ የሆኑ ችግሮች ይፈጠራሉ። እነዚህን ችግሮች ግን ህብረተሰቡ ወደፊት ምንድን ነው የሚበጀኝ? ምንድን ነው እንደ ሀገር ያለን እድል? እነዚህ ችግሮች ውስጥ የምንቀር ከሆነ ካሬጁ ኖሮን መባል የሚገባውን ነገር ብለን እነዚህን ችግሮች የማንፈታ ከሆነ ምንድን ነው የሚያመልጠን? ለሚቀጥለው ጄኔሬሽን የምናስተላልፈው አሁን ሳንፈታው ለእነሱ የምናስተላልፈው ችግር ምንድን ነው? አሁን ባለንበት ሁኔታ በተለይ እነዚህን ችግሮች ፈተን ለሀገሪቷ የሚያስፈልገትን ፖለቲካል ሰትልመንት ሰተን ወደፊት መሄድ የማንችል ከሆነ አሁንም የባሰ ነገሮችን እያወሳሰብን ነው የምንሄደው። እነዚህ ችግሮች ምናልባት የመፈታት እድላቸውንም እያመከን የምንበት ሁኔታ አለ። ስለዚህ ሀገሪቷ ፖለቲካል ሰትልመንት ያስፈልጋታል። ይሄንን ለማድረግ ደግሞ የሽማግሌዎች ሚና፣ የመንግስት ሚና ወይም ደግሞ የተለያዩ ስቴክሆልደሮች ብቻ ሳይሆኑ እንደ አገር ሁላችንም ከህፃናት እስከ ላይ ህጻናት ማለት እንግዲህ በተወሰነ ደረጃ ለጉዳዩ ቅርበት ያላቸው ግንዛቤ ያለው ማለት ነው። እንግዲህ እዚህ ሀገር ላይ ትልቅ ለውጥ ያመጡት አሁን በዚህ አይነት ሁኔታ እንድናወራም የፈቀዱት ይሄ ስርዓት እንዲመጣ እድል የሰጡት ወጣቶች ናቸው። እና ሁላችንም አይ ቲንክ ትልቅ ኃላፊነት አለብን። አገር በቀል የሆኑ ልዩነቶች ሲፈጠሩ፣ ሰዎች ሲጣሉ የምናስታርቅበት ሚንስ አለ። ከዛም አልፈን ደግሞ በዓለም አቀፍ ደረጃ የተሞከሩ የተለያዩ ፕሮሰሶች አሉ፣ እነሱንም መጠቀም እንችላለን። አይ ቲንክ መንግስት እንደ መንግስት እዚህ ላይ ራሱን ኢንቨስት ካደረገና በቁርጠኝነት ከሰራ ወደፊት የምንሄድበት እድል ሰፊ ነው። የመንግስት ኃላፊነት ብቻ ሳይሆን ግን ይሄ የሁሉም ሰው ኃላፊነት ነው። ሁላችንም አይ ቲንክ ትልቅ ኃላፊነት አለብን። በጣም ጥሩ። አሁን ያለው ትውልድ የችግርና የቅራኔን ሂሳብ አወራርዶ የተሻለች ኢትዮጵያን ማለምና ለተሻለች ኢትዮጵያን መስራት አለበት ነው የእርሶ ማጠቃለያ ሀሳብ። በጣም ጥሩ። ዶክተር አወላሎ በእንግሊዝ ሀገር የሚገኘው ኪል ዩኒቨርሲቲ ተባባሪ ህግ ፕሮፌሰር ለሰጡን ማብራሪያ በጣም እናመሰግናለን። እንዲህ በአዲስ ዓመት በ2012ም በሌላ ርዕሰ ጉዳይ እንገናኛለን ብለን እናምናለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በኢፌዴሪ ህገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከል መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅማችንን በጋራ ለማሳደግ በማመን የሚለውን ጽንሰ ሀሳብ መነሻ አድርገን ስንወያይ የነበረው በዚሁ ያበቃል። ሳምንት የዛሬ 15 ቀን ጀምረን የነበረው በስብዕና ላይ የሚፈጸሙ ወንጀሎችን በሚመለከት አዘጋጅተን የነበረው የመጀመሪያው ክፍል ሁለተኛው ክፍል እንመለስበታለን። ከኛ ጋር ስለነበራችሁ ሀሳብም ሆነ አስተያየቶቻችሁን ስታደርሱ ለነበራችሁ፣ ለመደወልም አስባችሁ ላልተሳካላችሁ ለሁላችሁም ምስጋናችን የላቀ ነው። እንደ ሽልማት ተቀበሉን። የሳምንት ሰው ይበለን። ሰላም ነው።